بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وأصحابه أجمعين. عندما نوالاتشو تملكاتشو تشاتشن صوم السندات نبر هون قدي فطور يدر رسي مثلاً يال اني بتمرتين ومكتلو ان انت بفطوراتشو كتلو يادا متاتشو مالتينو جورونا قلبنا مفلقو ملاسنا اجاتشو يمفلقون مسراتي جلال. በዛሬው ፕሮግራም ደግሞ ማስተዋወሰው ሌላ አዲስ ነገር ነው። መተዋወስ መቼም የምታውቁትን ቢሆን فإن الذكرى تنفع المؤمنين ማስተዋወስ አማኞችን ተጠቅማለች እንዳሉት እንዳለው ቁርአኑ ሙእሚኖች ናችሁና ኢንሻአላሁ ተዓላ እቺን ማስተዋወሻ እቺን ምክር እቺን ግሳጼ ልብ በላችሁ አዳምጣችሁ ተጠቃሚዎች እንደምትሆኑ ተስፋ አደርጋለሁ። ባለንበት አገር በመኖርበት አካባቢ ካለፈው አመት ጀምሮ እስካሁን ድረስ በርካታ ሰዎች ወደዛኛው ዓለም ተጉዘዋል። እንደኛው ጤነኛ ነበሩ ባንድ ወቅት ላይ እንደኛው መኖርን ያልሙ ነበር ፕሮግራሞች ነበሯቸው። ግን የሰው ልጅ በራሱ ፕሮግራም ስለማይመጣ በራሱ ፕሮግራምም ስለማይሄድ ተነስ ሲባል መጓዝ ብቻ ነው ያለው አማራጭ فإذا جاء أجلهم لا يستأخرون ساعة ولا يستقدمون انني يتسنابطو تناجو يالتسنابطو دغمو يالغا قرانيا يهونو هوسبيتال وست يالو وي دغمو تيننيا يربرو سوچ امرواچون يتنطقو اكالاچو يغودله بركاتا سوچ يالو ياهونو عالم سو كالو غار كتيننياو غار كمغواز بستقر چغرنيوچن يماستاوسو گداي እየመነመነ ያለ ነውና የነኚህ ሰዎች ችግር ብዙ ጊዜ ሊታሰብበት ይገባል። በሽተኞችን ታማሚዎችን ስለመዘየር ነው ዛሬ ማወራው። እስቲ ልጠይቃችሁ ረመዳን ከገባ ወዲህ የታመመ ሰው ከሌለ አልহামዱሊላህ ጥሩ ነው አፊያ ነው መቼም አላህን አፊያ ነው ምን ለምነው ካሉ ግን ምን ያህል ጠይቀናቸዋል ምን ያህል ዘይረናቸዋል سنتيقاتشو انديتنو تشاله ويبلو اتقبو مقوم راسو لبشتنيا افويتا يسطوال تاوك اللاتشو سو ستامم قلبتو سيدكم يسو اقر يدامت الجورو ما نمت امان هيدي مالا يانيمنو دوغمو سو وداجن دالو اندليلو ما نكسوغان دال ما ناس مساين دوهن ميقباو من الهالاندو شاعر جزا الله الشدائد كل خير وان كانت تغصصني بريقي وما شكري لها الا لاني عرفت بها عدوي من صديقي شكرن الله جزا يكفلات على شكرن لمن شكر برغت يانقچن يا شكرچن يالچنات كن عند تقم تقمان يالچنا امسغنات الله يلال شكرن نو لببلو من تقمچو ጠላቴና ወዳጄ ለየሁበት ይላል። ወንድም ማለት ወነተኛ ወንድም ማለት የምቾት ጊዜ የሚቀርብ አይደለም። ወነተኛ ወንድም ማለት የችግር ጊዜ የሚያስታውስህ ነው። ان اخاك الحق من كان معك ومن يضر نفسه لينفعك ومن اذا ريب الزمان صدعك شتت فيك شمله ليجمعك እውነተኛ ያንተ ወንድም ካንተ ጋር የሚቆም ነው። ራሱን ጉርቶ አንተን የሚጠቅም የዘመን ችግሮች አንተን ሲከፋፍሉህ መንፈስህን ሞራልህን ገንዘብህን ሲበታትኑ የዛን ጊዜ ለምን ወንድሜ እንዲህ ጉስቁልቁል ይላል ብሎ አንተ ጋር የሚቆም ነው ወንድም ይላሉ። ስለዚህ አንድ ወንድማችን ካጠገባችን ሲታመም ከቻል በገንዘብ በጥበብ መንቻል መርዳት በመንችለው መርዳት አይዞ አብሽር ትሽራለ ሞራል ማንድ ነገር ነው። ካልቻልን ደግሞ ሰላምታ ብዙ ጊዜ በማቅረብ ምክር በመስጠት ንሲሃ በመስጠት መርዳት ተገቢ ነው። የታመመ ሰው ወደ ሞት ጉዞ የጀመረ ሰው ማለት ነው። ሁላችንም ጉዞ ላይ ነን ያለነው። ግን ሰው ሲታመም ህመም የሞት አንዱ ሰበብ ስለሆነ በዚህ ብቻ ባይሆንም ሰው የሚሞተው
አንዱ ሰበብ ስለሆነ ሞትን በጣም ያስታውሳል ደሞ ወደ አላህም ቅርብ ነው ያ ሰው ሙእሚን ከሆነ ማለት ነው ምክንያቱም በዛን ሰዓት ጉልበቱ ተሰብሮ ያቺን የምትሸከመው እግሩ አልሸከመው ብላ እንደፈለገ የሚፈነጥዝባት የነበረችው እጁ እንደፈለገ አልንቀሳቀሰለት ብሎ ያልጋ ቁራኛ ሆኖ በሚሆን ጊዜ የሱ ተስስር ከረብ አልዓለሚን ጋር ጠንካራ ይሆናል ስለዚህ صالحوش متاممن اندى صقه كله يملكتوت نبرا كفاره الذنوب يجنبتال وانجل من راقف مالتينو رفع الدرجات هالو اندغنا دمو تواضع بقلب مست فطرال يهن ودا الله قرب ياله يالو اندماچن نطقا بنلو دعاء انكو بيرجلن ربما الله سبحانه وتعالى دعاون يقبلو يهنال نبي صلى الله عليه وسلم عود المرضى وفك العاني በሽተኞችን ጠይቋቸው ዘይሯቸው ሙርከኞችን አስፈቷቸው ይያሉ ይመክሩ ነበር ስለዚህ ወንድሜ እህቴ ይሄ ረመዳን የኸይር ወር ነው በዚህ ወር ውስጥ በሽተኞችን ታማሚዎችን ከመጠየቅ ድርሻ ይዛችኋል ወይ ምን ያህል ሰው ጠይቋችኋል ምን ያህል የታመሙ ሰዎችን ቢያንስ ቢያንስ በስልክ بملكت الله يا شرخ سلال تمتشنو أبشر تشرع له مورال مستد الله رحمة سفينو بلو نبي صلى الله عليه وسلم صحابو تشاتشو سيتامو يزيرونو حتى كافرو تشن عندك أن في صحيح مسلم بمطاو حديث مسرد يهون يهودي خدام وطأت لجنبار لجا لجنو الساتشوني ودال يهودينو وستسلمنا نودوال አባቱ ግን የይሁድ ሊቅ ስለነበረ ይፈራ ነበር ብዙ ሰዎች ውስጣቸው حق ነው ብሎ ያመኑ ካሉበት ማህበረሰብ መውጣት አቸግሯቸው ስለሚቆዩ ማለት ነው ታመመ አሏቸው ታመመ ሲሏቸው ብትካሉና ዚያራ ሄዱ ለምን በመጨረሻ አጋጣሚ በዚች ختام ላይ ሊሞት እንኳን ከሆነ ሸሃዳ ተቀብሎ ይሞት ብሎ በማሰብ ነው ዘየሩትና ከዛ በኋላ قل لا اله الا الله اه الدنيا يتسنابت كن ولا اله الا الله بلالوت عندي ساتشون يايال ليلا غزي اباتون يايال وسطو لا اله الا الله بلو مسنابت فلقه دمو اباتون فرى فتنا هونبت مالن اباتيو منالو اطيع ابا القاسم مالو يا قاسم ان ابات يملهن ادمطو نبياچ صلى الله عليه وسلم يمجمر علياچو القاسم نونا ابو القاسم يبالو نبر السم لون تقبل بلو فقد الله تباتيو لا اله الا الله له. سبحان الله بلك ساعات بزاو حياته علقت موته سيوطو النبي صلى الله عليه وسلم بتام دس بلواچو نه يوطوت لمن مات موت هايقرب غنا مواماتو سلام ارلاچو يا وداجاچو الحمد لله الذي انقذه من النار كاسات يا دانو جيتا الله رب العالمين مسغانا يقبو بلو دس بلواچو وطو በዛች ሰዓት ሂዶ በመዘየራቸው ተነሳ ይሄ ሰው ከእሳት ድኗ አቡ ጣሊብን ሞክረውለት ነበር በሳቸው በኩል አልቀረም ያ አሚ ቁል ላ ኢላሃ ኢላላህ ከሊመተን ኡሐጁ ለከ ቢሃ ኢንደላህ አላህ ዘንድ ከራከረለህ ዘንድ ታስችለኛለችና ላ ኢላሃ ኢላላህ ብለህ ሙት አሉት ነገር ግን ክፉ መካሪ ሳለ ማን ኸይር ያገኛልና አቡ ጀህልና ሌላም አንድ ጓደኛው መጥቶ ደግሞ አጠገቡ እንዴት በስተርጅና عبد المطلب من غير تلقى الله يالو سيغتغتوت غرا قني يا ما ترسي هاي قيتو مجرشا لا على مله الاشياخ بلو استنفاسو صطالچ بشما غلوچو من غير بلو مالنا يهم بيون بساچا بكل حقاچون توطوال تمامين متيق لبزو نغر نو اندنيا لسو دعاء نارغالن ولتنيا كرسو دعاء ناغنيالن يسو دعاء مقبول نو ان شاء الله تعالى ثوستنيا يسو مورال نغنبالن اراتنيا بغنزبم نندردا ونچلالن أمستنيا دغمو باللك ساعات لاي نصيحة ستنو توبة أدرغو كافرم كهونا شهادة أدرغو انقري بقى سنبت درسة كفتاري ويجي ما أننتا من الله أنت عند جيتان عملاك النوم عمنا بله بتموت عيشا لهموي قنة بتقبع عيشا لهموي بله ممكر انشلا لن يتلي عيونا قروتشن كرسوم من ناقين يوم ما اللي لرسوم من ستاوم ما اللي الله كاشاروهم دغمو الله كاشاروهم دغمو يا وندماتشن ايجنك الله تولاي عند خير نقر አስቀምጠናል ማለት ነው በችግር ጊዜ አጠገብህ የቆመ ወንድም አበተን አትረሳው እሺ ብሎ ማይረሳህም በምቾት ጊዜማ ማንንም ሰው ወዳጅህ ነው ይባላል አንድ ሰው ነበር አሉ በጣም ሀብታም ሆነና
ዘመዶቹን ራቃቸው ራቃቸውና ከሌሎች እሱን መሰል ከሆኑ ሰዎች ጋር ይኖር ይያለ አንድ ቀን እነዚህ ወዳጆቹ ብሎ ገንዘቡን እየበሉ አብሮት የሚውሉ የሚያድሩ ሰዎችን ምን ያህል እንደሚወዱት መፈተን ፈለገ ምን አደረገ በግ አረደና በጉን በልብስ ተቀለለና ደም ነገር አስነካውና ሰብስቦ እነዛን ጓደኞቹን እቤቱ ጠራቸው እባካችሁ ችግር ውስጥ ገብቻለሁኝ አስተማሪ ነው ብዬ ነው ታሪክ ማወራው ሰው ወይ በጀት ጠፍቶብኛልና እንዴት ልወጣው ሲላቸው እረ እኛ እዚህ ውስጥ አንገባም ብለው ያሉ ጥለውት ሄዱ ዘመዶቹን ጠራቸውና እንደዛ ሲላቸው እንግዲህ ምን እናረጋለን ድሮ አርቋቸው የነበረውን በችግር ጊዜ ከተፋሉ ምን እናደርጋለን እንግዲህ እሱንም እንቀብራለን ኃላፊነቱንም በጋራ እንሸከማለን እንጂ አሉ አብሽሩ እኔ ሰውም አልገደልኩ ያደርኩት በግ ነው ይህን ግብዣ ዘመዶች ጋር እናንተ ጋር በላለሁኝ በቃ አወቅኩኝ ማን ከኔ ጋር እንዳለ አለ ይላል ፈተና ናት እቺ በችግር ጊዜ እውነተኛ ሙሒብ ወዳጅና አስመሳዩም የሚለይባት ናት አላህ ያለ ምክንያት አላመጣም በሽታ ምትባለን ጥቅሞች አሉት በሽታ መኖር አፍያ ሁሌም ሰው ሲመቸው ፈጣሪን ይረሳል ለዚህ ነው ኢብኑል ቀይም ረሕመቱላህ ዓለይህ ሰውየው ፈተና ሲገጥመው ከፈተናው በኋላ አሕዋሉ ሁሌም ይስተካከላል ጥሩ ይሆናል አሉ ወደ አላህ ይቀርባል ተውባ ያደርጋል እስትግፋር ያደርጋል ድክመቱን ያርማል ለሞት እየተዘጋጀ ነው ያ ሰው ኸይር ላይ ያለ ሰው ነው እኛም ደግሞ እሱን በኸይር ማበረታታትም ሆነ ከእርሱ የሚገኝን ዱዓ ማግኘትም ሆነ እንደገና ደግሞ እሱን መርዳትና በዛ ሰበብ አጅር ማግኘት ያስፈልገናል ታማሚ ወገኖቻችንን መርዳት መጠየቅ አንዘንጋ ማለቴ ነው ይህ ረመዳን መልካም አጋጣሚ ተጠቀሙና ሰዓት አድርጉለት ጊዜ አድርጉለት ሄዳችሁ ሆስፒታል ለተኙ ሰዎችን ለየር አድርጋችሁ አላህ ያጋራላችሁን ሀዲያ ሰጣችሁ ቤትም የወደቁ ካሉ አዛውንቶች ካሉ አስተዋሽ የሌላቸውን ታማሚዎች በማስታወስ ህክምና የሚታከሙበት አጥሯቸው የተቸገሩ ካሉ ድር ቢያብር አንበሳ ያስር ነው አምሳ ሎሚ ለአንድ ሰው ሸክሙ ነው የሚባል አባባል አለ ያምጣል ያምጣል ካደረገ ሳያስበው ያን ይጨናነቅበት የነበረውን ነገር ሊወጣ ይችላል ደይን ውስጥ ሊገባ ይችላል የታመመ ሰው ለመታከም ብሎ ደይኑ ሊያጨናንቀው ይችላል የምናደርጋቸው ነገሮች ሁሉ በሙሉ እጅግ በጣም ትልቅ ዋጋ ያላቸው ናቸው ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም አጥብቀው ለራሳቸውም ይዘይሩ ነበር ካፊሮችን ሳይቀር የታመሙ ጎረቤቶቻቸውንና ዘመዶቻቸውን እየሄዱ ይጠይቁ ነበር ይመክሩም ነበር ለኡማቸውም በጣም አጥብቀው አደራ ብለዋል ዙሩ ማንዑዱል መርዳ ያሉ ተደጋግሞ የተነገረ ነገር ነው በዚህ ሰዓት በረመዳን ወር ውስጥ ይህን ኸይር ነገር በማደስ እናስታውሳቸው እላለሁኝ ለዛሬው እዚህ ላይ እቋጨዋለሁ በቀጣይ ፕሮግራም ከሌላ ርዕስ ጋር እንገናኛለን በነገ ፍጡር ሰዓት ላይ እንድቹ ተምራችሁን እየበላችሁ ዋችሁን እየተጎነጫችሁ ትንሽ ምክር እየላችሁ ቀርባለሁ ወሰላሙ አለይኩም ወራህመቱላሂ